አድዋ ሩቋ ሰማይ ተከስ ጭጋግ ዳስዋ አድዋ ኤው ባንቺ ህልውና በትዝታሽ ብጽህና በመስዋዕት ክንድሽ ዜና አበው ታደሙ እንደገና ዋ አድዋ የዘራጽ መርስቷ የደም ትቢያ መቀነቷ በሞት ከባርነት ስሬት በደም ለነጻነት ስለት አበው የተሰውብሽለት አድዋ የኩሩ ትውልድ ቅርሷ የኢትዮጵያነት ምስክሯ አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘመሏ አጽምሽ በትንሣኤ ነፋስ ደምሽ በነጻነት ህዋስ ሲቀሰቀስ ትንሣኤዋ ብር ትር ስል ጥሪዋ ድው እልም ስል ጋሻዋ ሲያስተጋባ ከበሮዋ ሲያስገመግም ዳኛው መድፏ ያባ መቻል ያባ ዳኛው ያባ ነፍሶ ያባ ቃኘው ያባ በለው በለው ሲለው በለው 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 ዋያቻዱዋ ያንቺን ጽዋ ያንቺን አይጣል ማስቻላለው አባ መቻል በዳኛው ልብ ባባ መላው በገበየው ባባ ጎራው ባባ ነፍሶ ባባ ቃኘው በላው ብሎ በላው ሲለው በላው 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 ዋያቻዱዋ አድዋ የትላንትናዋ ይኸው ባንቺ ህልውና በትዝታሽ ብጽህና በመስዋዕት ክንድሽ ዝና በነጻነት ቅርስሽ ዜና አበው ተነሱ እንደገና ዋ ያቻዱዋ አድዋ ሩቋ ያለት ምሰሶ አድማስ ጥጓ ሰማይ ተከስ ጭጋግ ዳስዋ አድዋ ሁላችሁ በእጃችሁ ላይ ያለውን ጦር ዘርግቱ።
ግርማ ሚኒሊክ ሁሌም እንደማረሳው እንደማንዘነጋው በሪቃል በነጻሐብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ በሚቀጥለው ሳምንት እንገናኝ።